ሰላም ጠና ይስጥልኝ የወሬ ትምህርት ተከታታዮች እንደምን አላችሁ እንደምን ሰነበታችሁ የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የወሬ ትምህርት ማስተዋቂያና አላማው በሚል ርዕስ ይሆናል እንግዲህ ማስተዋቂያ የሚባል ነገር አለ በተለይ ዛሬ ማስተዋቂያዎች በዛታቸው ስፍር ቁጥር የለውም ከዋጋቸው ይልቅ ማስተዋቂያዎች ይበዛሉ ማለት ነው ከሌላው ለዚህ በተለይ ከሀብታም እስከ ድሃ በማስታወቂያ ተሞላ ነው ግን እነዚህ ማስታወቂያዎች ዋና አላማቸው ምንድን ነው የሚሉትን አጥር ባለ መንገድ እንመራለን ማለት ነው በመጀመሪያ ማስታወቂያ ማለት ለሰዎቹ እነሱ የሚያውቁትን ነገር አንተ እንዲያውቁ ማድረግ ነው የመጀመሪያው እንዲያውቁ ማለት ነው ከዚያ ዋሳ እንዲገዙ ማድረግ ነው ዋናው አላማ ስለዚህ ይህ ሰው ምን ያደርጋል ሰዎች የሚፈልጉትን የእነሱን ስሜት የሚቀሰቅሱ ነገሮች በሙሉ ያዘጋጃል ማለት ነው ከዚያ በኋላ ለህዝብ ያቀርባል እንግዲህ ማስታወቂያዎች ብዙ አይነት ናቸው የፊልም ማስታወቂያ አለ የስራ ማስታወቂያ አይዘለቅም ማስታወቂያዎች ስፍር ቁጥር በእኛ በሰዎች ስፍር ቁጥር ነው ስለዚህ እነዚህ ማስታወቂያ ዋና ምንጫቸው ምንድን ነው ብለን ስንመረምር ወደ መጀመሪያው ማስታወቂያ እንዳል ማለት ነው እንግዲህ የመጀመሪያው ማስታወቂያ የሰራው ነሐሽ ወይም እባብ ነው ማለት ነው ይህ እባብ በመጀመሪያ ለሔዋን ምንድነው ያላት ፈጣሪ አትብሉ ብሏቸዋል ግን ቢሆንም ብሉ ከበላችሁ እናንተ ሌላ ዓለም ትፈጥራላችኋል ፈጣሪ እኮ አትብሉናላችሁ ኖ እነሱ ያላችሁ አትብሉ ያላችሁ እሱም ይህንን በልቶ ነው ይህን ዓለም ሁሉ የሰራው በማለት ጥሩ አርጎ በማሳመን ያን እንድትበላ አርጓል ማለት ነው ይሄ ማለት ነው ያለን ፈጣሪ ለአዳም እና ለሔዋን የሚያስፈልጋቸው ነገር ሰጥቷቸዋል በቂያች ነው አላቸው ማለት ነው ነገር ግን እነሱ ከአቅማቸው በላይ ማለት ከማይፈቀደው በላይ በመጨመር የእናንተ እኮ ባያስፈልጋችሁ እናንተ ስለማታውቁ ነው እንጂ ይሄ ነገር ያስፈልጋችኋል በማለት ሰበካቸው ማለት ነው ስለዚህ ከዚያን ጊዜ ጀምሮ ይሄ ማስተዋቂያ በአለማችን እየተስፋፋ ይገኛል ማለት ነው እንግዲህ ማስተዋቂያ ዋናው አላማው ሁሉ ነገር አለ አንተ ነገር ግን ይህ ቀርቷል ያኛው ቀርቷል የኛው ደም ቀርቷል ያለዚህ አትሆነ ለምሳሌ አሁን በዘመናቻ ስናየውን በተለያዩ ስልኮች አሉ ስልኮች ለምሳሌ አሁን እንደሰማሁት ጋላክሲ 1 ጋላክሲ 2 ጋላክሲ 5 ይያለም ይሄዳል እና በየወሩ ነው መሰለኝ የሚያወጡት እና ያን ይዝና ለክ ወር ሳይሞላው ሌላ ስልክ ይወጣል ስለዚህ ማስተዋቂያዎች እንደ ያለዚህ እኮ መኖር አትችልም ስለዚህ ያንን ስልክ ሌላ ሰውና እሱ ደግሞ ይገዛል 5 6 ሺህ ብር ይወጣ ማለት ነው ይሄ ማለት ነው አንተ የማትፈልገውን ነገር እነሱ ግዛ ወሰድ ይለዋል ምንድነው አንተ እንዲያስገቡና እነሱ ገንዘባቸው እንዲያካብቱ ማለት ነው ለዚህም ነው አብዛኛው ጊዜ ማስተዋቂያ በጣም ብዙ ገንዘብ የሚያወጣው በተለያየ በዩቲዩብ በተለያየ ስንሄዱሉ ወነ ነገር ስንፈልግ ተለውሎ ማስተዋቂያ ነው የሚልኩብን ምክንያቱም ይህ ማስተዋቂያ ዋና የገንዘብ ምንጭ ነው ማለት ነው ለዚህ ምን ማለት ነው አንተ አለ ሁሉ ነገር አለ ነገር ግን ያለዚህ መኖር አትችልም ስለዚህ እንዴት ልትኖራለህ ስለዚህ ግዛ ነው ስለዚህ አንተ ሳትወድ በግድ ትገዛለህ እዳ ትገባለህ ማለት ነው ይህ ሁሉ ከማስተዋቂያ የመጣ ነው ቤት አለ ምሽካ ለምሳሌ አንተ የሆነ ቤት ስታይ የቤትም አለ ትላለህ እዚያ ወላ ደግሞ ነው እኮ አንተ ቤት እኮ ሁለት ክፍል ነው ያለው እዚህ እኮ ሶስት ክፍል ነው አየው መዋኛ አለው ወይም እንትን የልጆች መጫወቻ አለው ቦታው ጥሩ ነው ትባላለህ
ከዚያ በኋላ አንሳቶ ድበግድ ለ30 ለ40 አመት እዳ ተገባለ ማለት ነው በማስተዋቂያ ተነሳ። ስለዚህ እኛን የሚያስገዙነ እኛ ያ ባለን ነገር አንደሰተም ገና ወደፊት እናገኝ ያለው ነገር አይድናየውም ምን ያህል ነገር እንዳለ እናውቀንም። አሁን እያንዳንዱ ሰው ቤተ ውስጥ ቤት ቢቆጠር ከ8000 አይነት እቃዎች አሉት ከቤት ውስጥ እንዴ ባጭሩ ማለት ትንሹ የጫማ አይነት ስንት አይነት ጫማ እንዳለው እያንዳንዱ ሰው የልብስ አይነት ስንት ልብስ እንዳለው ነገር ግን አንድም ቀን ልብስ ታውቀም የቤት እቃዎች አይነት ተጠቅመበት ታውቃለህ እንዴ የግዘት ባለ ከመንገድ ነው ይሄም እኮ ቅናሽ ዋጋ ነው ይላል ለምን ነው አሁን ባትጠቀምበትም አንድ ቀን ያገለግል ይሆናል አሁን ደግሞ ሰው ልጅ ካለ ደግሞ ልጅስ ያድግ ኮለነሽ ይሆናል ገና ልጅስ ገና እስከሚያድግ ድረስ አንተ ገስት አስቀምጣለህ ማለት ትንሽ ቆይ ደግሞ ሌላ አመጣልሃል ያንተ ተጠለና ሌላ አዲስ ትገዛለህ ማለት ነው ስለዚህ አንተ በየጊዜው እዳ ትገባለህ ማለት ነው ስለዚህ ይህ ማስተዋቂያው ሁሉ በዚህ አይነት ነው እየተሰራ ያለ ማለት ነው ስለዚህ ይሄንን እያንዳንዱ ሰው በደንብ አርጎ መገንዘብ አለበት እያንዳንዳችን ያለንን ነገር سنመለከተው እጅ በጣም ብዙ ነው እጅ በጣም ብዙ ነው በየጊዜው ምን ገዘው ነገር ከአቅማችን ከራሱ ከቤታችን ውጭ ነው ማለት ከኛ እኛ እንጠቀምበት ምን ገዘው ነገር አብዛኛው ጊዜ እንጠቀምበት ማስቀመጥ ነው ስለዚህ ስላስቀመጥ ደግሞ እኛ ገንዘብ ያወጣና ብዙ ሰዓት እየሰራን ለነዚህ ለማስተዋቂያ ባለሙያዎች እየገበርን እንገኛ ማለት ነው ይሄ ሁሉ ጥሩ አይደለም ስለዚህ ይሄ ሁሉ ከማስተዋቂያዎች ሁሉ ብዙ መማር አለብን ማለት ነው ስለዚህ ሁሉም ማስተዋቂያዎች ሲሰሩ ያምራሉ ግን በተግባር አንድ አይደሉም አንዳንድ ሰው ደግሞ ማስተዋቂያውን ያለና ልክ እንደዚያው እንለታል በተግባር ደግሞ አይመጣም ማስተዋቂያዎች ስንት ገንዘብ ወጥቶባቸው ስንት በደም ተዘጋጅተው የሚዘጋጁ ናቸው ግን በተግባር ግን እንደዚያ ልክ እንደዚያው ሆኖ አይገኙም ክላስ ማስተዋቂያ ነው ማስተዋቂያ ማስተዋቂያ ነው ሪያሊቲው ደግሞ ሪያሊቲው ሌላ ነው ስለዚህ ይሄን ሁሉ እያንዳንዱ ሰው በደንብ አርጎ መገንዘብ ያስፈልጋል ይላናል ይሄን ካልተገነዘብ ግን እኛ እዳ በዳ ሆነን ጉድመናችን ነው ማለት ነው ስለዚህ እነዚህ ማስተዋቂያዎች ብዙ ህዝብ እዳ የሚያስገቡ ናቸው ያውሉ ያዚህ በሁሉም ቴክኖሎጂን ሄድ በሁሉም ማስተዋቂያ ብቻ ነው ተለጥፎ ተለጥፎ ተለፈ ያለው ሁሉም ማስተዋቂያ ነው ስለዚህ እኛ ደግሞ ሳንወድ በግ ደግሞ ይሄ ነገር ይበለጠ ይመስልናል እንማረካለን ነገር ግን ይሄ ያለን ነገር በደም እቤታችን መቆጠር አለብን ምን ያህል ስንት ሺህ እቃዎች ቤቶችን ስናሉ ነገር ግን አንዳንድ ጊዜ ሰዎች ስንት እቃ እንዳለው መቼ ነው የሚያውቀው ቤት ሲቀይር ወይም ቤት ገዝቶ ሲወጣ እንዴ ሁሉ ቃልኝ እንዴ ይላል ስለዚህ ያንዳንዱ ሰው ቢያንስ ከ8 እና ከ9 ሺ በላይ እቃዎች አይነት አሉት። በትንሹ ማለት ነው እንጂ ከዛም በላይ አለው። መኪና ገዝቶ እንደሆነ ሌላ አዲስ ሲመጣ ይሄ ደግሞ እንዴት ነው ያለዚህ መኪና እንዴት ነው ያለው ያስጠላዋል አንድ ወር ግን። ስለዚህ ሰው የሚደሰተው ገና በማያገኘው ነው ማገር ማለት ነው እንጂ ባለው ነገር አይደለም የሚደሰት ለዚህ ነው ደስታ የሌለው። ገና ወደፊት አገኛለሁ ብሎ የሚደሰት ከሆነ ጥሩ አይደለም። ባለው መደሳለብ ምን ያህል እንቃ እንዳለው ስለዚህ እነዚህ ማስተዋቂያዎች ባይኖሩኛ ደስተኞች ነበር ማለት እኮ ነው። ስለዚህ ይሄን ሁሉ ራሱ ያንዳንዱ ሰው በሰው በኢሳ ውስጥ ማስከበት አለበት። በዚህ ጉዳይ በጣም ብዙ እንትን ያለው አልቅም ምናልባት ሁለት ሶስት አራት ይሆናል በተለይ ከወንዶች ልክ ሴቶች የበለጠ ይገዛሉ። ሁሉንም ገስተው ገስተው ማስቀመጥ ነው ለመግዛት አይደክማቸው ወንድ ግን ትንሽ አንድ ሰገዚ ያገኘው ግዜ እሷ ግን ሴት ግን ከመጀመሪያው ጀምራት ዋጋውን ጠይቀና መጨረሻ ላይ ተመልሳ ከመጀመሪያው ደም ትገዛው እዚያ ገስተው ገስተው ያስቀምጣ ቤት ውስጥ ስንት ጫማ እንደላቸው ስንት ለምንድን ነው ይሄ ታባል የመግዛት ፍላጎት ደሙ ያለዋል መግዛት ብቻ ነው ለምን ነው አንያስ ያስፈልጋል ለክም ያስፈልግ ይመስል አው ይቀመጥ ለልጆች ይሆናል ሲያድጉ ለትምርት ባች ገና 18 20 አመት ሲሞላቸው ለነሱ ሁሉ ተብሎ የሚገዛው ሁሉ እቃዎች አሉ። ነገር ግን ወርሳይ ቆይ ደግሞ ለአዲስ ነገር ይመጣል ስለዚህ ያ ነገር ይገዙና ያ አይነ ገዙትን መልሶ ይጥሉታል ማለት ነው። ይሄ ሁሉ ለኛ እዳ ነው የሚያስገባን ስለዚህ ይሄን ሁሉ መቋቋም አለብን ከቤታችን ውስጥ ያለው ነገር መፈተሽና የቤታችን ያለው ነገር መጠቀምና ባለ ነገር መደሰት ያስፈልጋል ማለት ነው።
ስለዚህ በማስተዋቂያዎችና እከሌ አድርጓን ይማርጋለው ስንል ራሳችን ዳውስን ገባልን ማለት ነው። ምክንያቱም እሱናኔ እኩል አይደለም። እሱም ያገንዘኛው ገንዘብና እኔ ማገኘው ገንዘብ አንድ አይደለም። እሱ የሚኖርህትና እኔ የምኖርህት አንድ አይደለም። ስለዚህ የኔ ህይወትና የላ ሰው ህይወት አንድ አይደለም። ስለዚህ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይሆንም። በዚህ ምክንያት ሰው ከዳ መግባትና ከችግር ውስጥ መግባት ይድና ማለት ነው። ስለዚህ የዛሬው ትምህርታችን ከዚህ ላይ ያበቃል። ስለዳመጣችሁ መሰግናለሁ። ባሩካሉና ይሏላም አሜን ባሜን።